سلام እንደምን ሰንብታችኋል ውድ የአሃስቲው ቤተሰቦች የሁሉ አስገኝ ከሆነው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በተቀበሉ ጸጋና ቃል ኪዳን ረቂቁን አርቅቀው የገዘፈውን አቅልለው የሰማይ ደጅን በረቀቀ የጸጋ ክንፋቸው ጎብኝተው ከገሃነም ከእሳቱ ወርደው ዲያብሎስን ያስጨነቁ ቅዱሳን አባቶቻችን ከቁጥር በላይ ሲሆኑ በዛሬው ዝግጅታችንም እንደማንኛውም ሰው ይኖሩ ነገር ግን ማንኛውም ሰው የማየት እድል ያልተሰጠውን የተሰወሩትን ረቂቅ ነገሮችን በሙሉ የማየት ብቃት የተለገሳቸው ለኛ ተስፋ እንዲሆነን ከተበው ያለፉትን ሰምተን በአይነ ህሊናችን ስለን በልባችን እንድናተመው የሚከተሉትን አጫጭር ታሪኮች ይዘንላችሁ ቀርበናል እስከ ዝግጅታችን ፍጻሜም አብሮነታችሁ አይለየን። በአንድ አነስተኛ መንደር ውስጥ እግዚአብሔርን የሚፈሩ ትእዛዙን የሚያከብሩ በላባቸው ወስ ሰርተውና ሰይጣን እንዳይሰለጥንባቸው በእግዚአብሔር ምስጋና ስጋቸውን በመስገድ ብዛት አድክመው የሚኖሩ አንድ አዛውንት ነበሩ። እንደ ለማዳቸው የእጃቸውን ስራ ሊሸጡ ወደ ከተማ ወጡ። ከመንገዱ ብዛት ደክሟቸው ነበርና አረፍ ለማለት ከአንድ ባለጸጋ ደጃፍ ላይ ተቀመጡ። ለካስ ያ ባለጸጋ ሊሞት እያጣጣረ ነበርና እኛ አዛውንት እዛው ተቀምጠው ሳለ ወደ ላይ ቢመለከቱ ጥቋቁርና አስፈሪ የሆኑ ፍጥረታት በእጃቸው የእሳት ጅራፍ ይዘው እንዲሁም በጥቋቁር ፈረሶች ላይ ሆነው ታዩዋቸው። በፍጥነት እየጋለቡ በመምጣትም ከባለጸጋው ሰው ቤት መግቢያ ላይ እንደደረሱ ፈረሶቻቸውን ከውጭ ትተው አንድ በአንድ በችኮላ ወደ ውስጥ ገቡ። የታመመው ሰውዬ ባያቸው ጊዜ ጮኸና በታላቅ ድምጽ ጌታ ሆይ እርዳኝ አለ። እነዚያ ወደ እርሱ የገቡት ፍጥረታት ግን አሁን ባለቀ ሰዓት ከመሸ በኋላ ፀሐይ ስትጠልቅብህ እግዚአብሔርን ፈለግ እስካሁን የትኖረህ ነው አሁን ላይ ጌታ ሆይ የምትለው? እግዚአብሔርን እስከዛሬ ለምን አልፈለግከውም? በጉብዝና ወራት ከዚች ቀን የምታስመልጥህን ሰርተህ ያጠራቀምካት እንጥፍጣፊ ጥሪት የለህም። ስለሆነም አሁን አብቅቶልሃል። ተስፋም ሆነ መጽናኛ ከቶኑ አይኖርህም ብለውት በእሳት ጅራፋቸው አስረው እየጎተቱ ወሰዱት። አዛውንቱም ባዩት ነገር አዝነውና ተክዘው መንገዳቸውን ቀጠሉ። አንድ አረጋዊ ካህን ቅዱስ ቁርባንን ሊቀበሉ ሲሄዱ እርግብ በመስዋዕቱ ላይ ሁልጊዜም ተመጣ እንደነበር ሆኖም ግን ከካህናቱ በቀር ሌላ ማንም እያያት እንዳልነበረ ተናገሩ። ከእለታት አንድ ቀን ግን አንድ ወንድም ዲያቆኑን አንዲት ነገር ቢጠይቀው ጊዜ ማድረግ አልችልም ጊዜ የለኝም አለው። በኋላም ወደ ሚስጥረ ቁርባንም ሲቀርቡ ከዚያ በፊት ታደርግ እንደነበረው ልማድ ያች እርግብ አልመጣችም። በዚህ ጊዜ አረጋዊው ካህን ዲያቆኑን እርግቧ እንደ ልማዷ ያልመጣችው ለምንድን ነው? ወይስ በእኔ ላይ የሆነ ችግር አለ? አለበለዚያም ደግሞ በአንተ ላይ ችግር አለ ማለት ነው። ስለሆነም በእግዚአብሔር ፊት ራሳችንን እንፈትሽ እንጽዳ። እርግቢቱ የልማዷን ያልመጣችው በእኔ ምክንያት መሆኑን አውቅ ዘንድ አንተ ቀድመህኝ ውጣ አሉት። የሰማያዊው ስርዓትም እንዳበቃ አረጋዊው ሰው ዲያቆኑን ወደ ራሳቸው እንዲቀርብ ካደረጉ በኋላ ያደረከው ነገር እንዳለ ንገረኝ አሉት። ዲያቆኑ መልሶ ምናልባት አንድ ወንድም ማስቀይሜው እንደሆነ አላውቅም። ወደ እኔ ቀርቦም አንዲት ነገር ቢጠይቀኝ ጊዜ እኔ ግን የራሴን አብልጬ ጊዜ የለኝም አልኩት ብሎ መለሰላቸው። አረጋዊው ካህን የመንፈስ ቅዱስ ምሳሌ የሆነችውና እግዚአብሔር ሰማያዊ አገልግሎታችንን የመቀበሉ ምልክታችን አሁን ለምን እንዳልታየች አረጋገጥን። ለምንም እንዳልመጣች በማወቃችን እርግቧ ያልመጣችው በአንተ ምክንያት እንደሆነ አውቀናል። ያ ወንድም አዝኖብሃል ማለት ነው አሉት። ዲያቆኑ በእጅጉ አዝኖ ጊዜ እንኳ ሳያጠፋ በፍጥነት ያንን ወንድም ሄዶ ይቅርታ ጠየቀው። በእኚህ የሚታየውን በማያዩ አባት ምክንያት ትንሿ ኃጢአት ከስሯ ተነቀለች። አንድ አረጋዊ እንዲህ ብለው ነበር። ደብረ ሲና ሳለሁ የጸሎተ ሐሙስ ዕለት ሁለት ፈላሲያን ራቁታቸውን ወደ ቤተ ክርስቲያን ገቡ። ያለ እኔም ያያቸው አልነበረም። ሰዓቱ በደረሰ ጊዜም ቅዱስ ቁርባንን በክብር ተቀበሉ። ከተቀበሉ በኋላም ፈጠን ብለው ወጡ። እኔም ፈጠን ብዬ ተከተልኳቸውና እየሰገድኩ ከነርሱ ጋር ይወስዱኝ ዘንድ ለመንኳቸው። እነርሱ ግን አይቻልህም ብለውኝ ጸሎት አደረጉልኝና በባህር ላይ በእግራቸው እየተራመዱ ጥለውኝ ሄዱ። ከአይኔም ተሰወሩ። ወደ ሀገረ ኢየሩሳሌም አንድ አረጋዊ ሄደው ሳለ በጎልጎታ መግቢያ ላይ አንድ ወንድም ቆሞ ሁለት ቁራዎች ፊቱን በክንፋቸው እየመቱት ተመለከቱ። እነዚህም ሁለት ሰይጣናት እንደሆኑ ተረዱ።
እነዚህም ሁለት ሰይጣናት እንደሆኑ ተረዱ። አርጋዩ ወንድሜ ሆይ ወያትገባ ወያትወጣ እዚህ ቆምከው ምን ሆነክ ነው ይሉታል። እርሱም ሁለት ልብ ስለሆንኩ ነው አንዱ ልቤ ግባና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቅዱስ መስቀል ስገድ ይለኛል ሌላኛው ደግሞ ሂድና መጀመሪያ ፈቃድህን ፈጽም ይለኛል ከዚህ በኋላ ስትመለስ ትጸልያለህም ይለኛል ለዚህ ነው አላቸው። አረጋዊውም ነገሩን ሰሙና እጁን ይዘው ወደ ጎልጎታ ገቡ። እነዚያ ቁራዎችም በመጀመሪያ ልቡን ለሁለት ከፍለውት በመጨረሻም ከእግዚአብሔር ደጅ የማስቀረት እቅዳቸውም በእኚህ የሚታየውን ማየት በሚችሉት አረጋዊ ምክንያት ተሰናከለ። ቁራዎቹም ተስፋ ቆርጠው ጥለውት ሄዱ። እርሱም ለክብሩ መስቀሉ ሰገደ። በቅዱስ መቃብሩ ላይም ተደፍቶ ጸለየ። ከዚያም በኋላ እግዚአብሔርን እያመሰገነ ደስ ብሎት ሄደ። ማንኛውም ሰው ያላያቸውን ሁለት የዲያብሎስ መልእክተኛ ቁራዎች በማየታቸው ይህንን ወንድም ከተከፈለ ልብ ታድገውታል። ወደ እግዚአብሔርም ደጅ በሙሉ ልቡ እንዲቀርብ ይህንንም መንገድ እንዲረዳው ምክንያት ሆነውታል። ከቀደምት አባው አንዳቸው ይህንን አስተዋሉ። በአንድ ወቅት አባቶች ተሰብስበው በቆየት ያለውን መንፈሳዊ ነገር ሲነጋገሩ ነበር። በዚህ ጊዜ ከነርሱ መካከል አንደኛቸው የተሰወረውን ስውር ነገር የማየት ጸጋ ነበራቸውና መላእክትን በመካከላቸው ደስ ሲላቸውና ለአባቶች ለክብራቸው ዘንባባ ሲያውለበልቡላቸው ይመለከታሉ። ነገር ግን በቆየት ያለውን መንፈሳዊ ነገር ተተው ከንቱ ነገርን በማንሳት ስጋዊ ጨዋታን ብቻ ሲጨዋወቱ ደግሞ መላእክት ከዚያ ተነስተው ሲሄዱም አስተዋሉ። ከዚያም አሳማዎች መጥፎ ሽታ ይዘው መጡና በዚያ የነበረውን ነገር ሁሉ ምስቅልቅል እያደረጉ በአባቶች መካከል ተርመሰመሱ። እንደገና ለረቂቋ ነፍስ ጠቃሚ የሆነውን ነገር መነጋገር ሲጀምሩ ደግሞ መላእክት በደስታ ተመልሰው እንደቀደመው ያደርጉላቸው ጀመር። አባቶችም ተራ ተራውን ትተው የነፍስ ምግብ የሆነውን መንፈሳዊ ንግግራቸውን መነጋገር ቀጠሉ። ዘንባባውም በመካከላቸው መውለብለቡን ቀጠለ። ከአንድ ከሌላ ሀገር የመጣ ሰው ነበር። ሌላኛው ደግሞ የአካባቢው ተወላጅ የነበረ ሲሆን ከሌላ ሀገር የመጣው ሰው ትንሽ ግዴለሽነት ነበረበት። ተወላጁ ግን ትጉህና ጠንቃቃ ሲሆን ከጊዜያት በኋላ ከሌላ ሀገር የመጣውና ግዴለሹ ሰው በስጋ ሞተና የራእይ ሀብት ያላቸው አንድ አረጋዊ የመላእክት ማህበር ነፍሱን አጅቧት ሲሄዱ ይመለከታሉ። የዚህ ሰው ነፍስም ወደ ሰማይ ደረሰችና ልትገባ ስትል እርሷን በተመለከተ ታላቅ ሀተታ ተደረገ። ከላይም እንዲህ የሚል ድምፅ መጣ። ይህ ሰው በምድር ህይወቱ ላይ በመጠኑም ቢሆን ግዴለሽ የነበረ መሆኑ ግልጽ ነው። ሆኖም ግን ስለ መጻተኛነቱ፣ ስለ ብቸኝነቱና በባዕድ ሀገር ስለ መኖሩ ነፍሱ ወደ መንግስተ ሰማያት ትገባ ዘንድ ተዋት የሚል ነበር። ከአመታት በኋላም የአካባቢው ተወላጅ የነበረውና ታታሪው ሰው በስጋ ሞተና ዘመዶቹ ሁሉ መጡና ለቀሱለት። እኛ አረጋዊውም ምንም መልአክ ከዚህ በፊት እንደተመለከቱት በዚያ አካባቢ ሲመጡ አላዩም። በሁኔታው ተገረሙና በእግዚአብሔር ፊት ወድቀው ግዴለሽ የነበረው ያመጻተኛ ሲሞት ያን ያህል ክብር ሲያይ ትጉህና ጠንካራ የነበረው ይሄኛው እንዴት ምንም ነገር ሳያገኝ ቀረ ሲሉ አጥብቀው ጠየቁ። በዚህ ጊዜ እንዲህ የሚል ድምጽ መጣላቸው። ይህ ትጉህ መነኩሴ ሊሞት ባለ ጊዜ አይኑን ከፍቶ በዙሪያው ዘመዶቹ ተሰብስበው ሲያለቅሱለት አይቷል። ነፍሱም በዚህ ተጽናንታለች። ከሌላ ሀገር የመጣው ግን ምንም እንኳን ግዴለሽ የነበረ ቢሆንም ሲሞት ከቤተሰቦቹ ሆነ ከዘመዶቹ ማንንም አላየም። በዚህ ምክንያት አምርሮ አዝኗልና በምድር ህይወቱ በስጋ ያላገኘውን መጽናናት ከፈጣሪው ከእግዚአብሔር አግኝቷል ተባባሉ። አንድ አረጋዊ የሰው ልጅ ህይወትን ከሰማያዊቷ ኢየሩሳሌም የሚያለያዩትን አጋንንት የሰው ልጅ ገጽ ጋር ሲደርሱ እንዴት ይሆኑ እንደሆነ ለማወቅ አጋንንትን ይመለከቷቸው ዘንድ እግዚአብሔርን አጥብቀው በለመኑት ጊዜ እነርሱን ማየት አይጠቅምህም የሚል ድምፅን በተደጋጋሚ ይሰሙ ጀመር። አረጋዊው ግን አንተ እኔን ትጠብቀኝ ዘንድ ትችላለህ በማለት ልመናቸውን አጠናክረው ቀጠሉ። እግዚአብሔርም አይኖቻቸውን ከፈተላቸውና አጋንንት ሰውን እንደ ዝንብ ከበውት ጥርሳቸውን እያፋጩበት፣ በእግዚአብሔር መላእክት ደግሞ ዝንብን በእጅ ወይም በጭራ እንደማባረር በሚመስል ሁኔታ የሰው ልጅን ከአጋንንት ጥቃት ለመታደግ ሁሌም ፈቀቅ ሲያደርጓቸው ተመለከቱ። በዚህም እግዚአብሔርን በእጅጉ አመሰገኑ። በመጨረሻም አባ ኢሳያስ እንዲህ አለ፣ ወንድሞች በአንድነት ተሰብስበው
በአጋፔ ላይ ሆነው ሲመገቡና ሲነጋገሩ ሳለ የፔሉዚየሙ ካህን እንዲህ ብሎ ገጸሳቸው ወንድሞቼ ሆይ እባካችሁ ጸጥ በሉ ከናንተ ጋር እየበላና እናንተ የምትጠጡትን ያህል ጸዋ እየጠጣ ጸሎቱ እንደ እሳት አምድ ወደ እግዚአብሔር እየወጣ ያለ ወንድም በመካከላችሁ አይቻለሁና አላቸው ወስብሐት ለእግዚአብሔር።